تفناكاي فكر دراسي اتالي مشتي تراكي ايدن ابراهام تفناكاي فكر يمصحفو يمجمر هتمت 2008 عمت مرات تاتما دراسي اتالي مشتي من دا يتسنيون مصحف ب 2001 عمت مرات هلمنيو عنات يتسنيون مصحف دقمو ب 2004 عمت مرات بماساتم لامبابيان لمدرس بقتالج تفناقاي فكر بسجنت ميديا بتشا ود يسجنت ميديا بيتسابوج نو تفناقاي فكر يتسنيون سراي زنلاحچو متنال زغجتاچنن كوددعچوت ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ ለወዳጅ ዘመዶቻችሁ ሰግነት ሚዲያን ሰብስክራይብ እንዲያደርጉ ጋብዙልን የምንለቃቸው ቪዲዮዎችም እንዳይመልጧችሁ የደወል ምልክቷን ተጫኑ ወዳችሁ ፈቅዳችሁ ከኛ ጋር ስለሆናችሁ ክብራት ይስጥልን አብራችሁን ከፈል ዘጠኝ ተፋለች ቤተሰቦቿ ሙሉ በሙሉ ባይስማሙም መስከረም ላይ በመምጣት ካስተማሪ አባተ ቤት ገብታ የናፈቀችውን ትምህርት ቀጠለች። አባተም እንደ ሰራተኛ ሳይሆን እንደ ዘመድ ልጅ ነበር የሚያት። እሷም እንደ ታላቅ ወንድሟ ነበር የምታየው። ተፋለች ከገባች ጊዜ ጀምሮ እንደ በፊቱ ውጪ ማደርቷ የሱን አለመኖር የተከታተሉ ሰዎች ምናልባት ተፋለችን አንድ ነገር ሊያደርጓት ይችላሉ ብሎ ይሰጋል። የብዙ ሴት ተማሪዎች ችግር ይሄ ነበር። ከዘመድ ጋር ካልሆነ በስተቀር ለብቻቸው ተከራይተው ከሚኖሩት ሴት ተማሪዎች የሚበዙት ካለፍላጎታቸው ስለሚደፈሩና ያልተፈለገ ርግዝና ስለሚያጋጥማቸው ትምህርታቸውን ትተው ልጃቸውን ለማሳደግ በየሰው ቤት በመግብ ብቻ ይሰራሉ። ይህንን የሚያይ ቤተሰብም ሴት ልጁን ወደ ትምህርት ቤት ከመላክ ይልቅ ወደ ትዳር ብትሄድ ይመርጣል። ሰፋለች ግን እድሏ ሆኖ ከደና ቦታ ተጠግታ በጥሩ ውጤት ያለፈች ሰባተኛ ክፍል ደረሰች። ምን ነው የደካከመት መስላለ? አሉ ወይዘሮ የትምወርቅ ከባለቤታቸው ፊት ለፊት እየተቀመጡ። አባተ ፎቶው ላይ ቁጭ እንዳሉ ለአመታት ወደ ኋላ ተመልሰው ያስተማሪና የጉርምስና ህይወታቸውን ሲያሰላስሉ በሰመመን ሄደው ነበር። ምን ድካም ብቻ ብለሽ ነው ዶብዳ መጣ እንጂ አሉ ከሐሳባቸው ብንን ብለው። ወይዘሮ የትምወርቅ በጥያቄ ፍጥጥ ብለው ተመለከቷቸው። ወዲያው ስልኳ ቃጨለና ጫዋታቸውን አቋረጣቸው። አቶ አባተ ተንጠራርተው አነሱ። የልዑል ስልክ ነበር። ስልኩን ቁጭ አድርገው መጥሪያውን ደወሉ። የትናየት ብቃለች። ሲያዩዋት ድንጋጤም ንዴትም አግራሞትም በአንድ ላይ ተደበላለቀባቸው። አቤት አባባ ብላ ከፊት ለፊታቸው ቆም አለች። ለውልን ጠሪው አሉ። በአይናቸው ሙሉ ለማየት ስላልፈለጉ አይናቸውን ወደ ባለቤታቸው መለስ አድርገው ወይዘሮ የትምወርቅ የባለቤታቸውን ሁናቴ አፍጥጣው ከመመልከት በስተቀር ምንም አልተነፈሱም። ለውል ሳይመጣ ብዙ ቆየ። እየደጋገሙ ስልኩን ከተመለከቱ በኋላ እንደገና አነሱና ታኝቶ አልመሰለኝ እስካሁን አልመጣም ትንሽ ቆይታ ተደውል ወይስ ተጠብቀው እያሉ ሳለ የኮሪደሩ በር ተከፍቶ ልዑል ብቅ አለ። አቋይ መጣ መሰለኝ በማለት ስልኩን ቀስ አድርገው አስቀምጠው ተነስተው ወደ መኝታ ቤታቸው ሄዱ። ልዑል እናቱን ሰላም ካለ በኋላ ትከሻቸውን ዳበስ ዳበስ አድርጎ ከግንባራቸው ላይ ሳማ አድርጓቸው ወደ ስልኩ ጠጋ ብሎ ተቀመጠ። አባቱ የሰሙትን እናቱም ሰምተው ያዘኑ መስሎት ነበር ለማጽናናት ያን ያደረገው። ስልኩን እስኪጨርስ ወይዘሮ የትምወርቅ ወደ ቃቤት ገብተው ለራት የተዘጋጀውን መመለካከት ጀመሩ። እቴቴ ጨርሰሽ እንደሆነ ራት እናቅርብ አለች የትናየት። እሷም ዝን እንዳለች የተፈጠረውን ሁሉ ገና ዛሬ መስማታቸው እንደሆነ አውቃለች። ነጋ ጠባ የሚያጋጥመውን ሁሉ ለሷ ማማከር ከጀመረ በኋላ ምርጫው የሱ እንደሆነ ብትረዳም የነገሮች መገለባበጥ እሷንም ጭንቀት አስገብቷታል።
ወይዘሮ የትምወርቅ የልጃቸው በጊዜ ወደ መኝታ መሄድና የባላቸው አነጋገር ትንሽ ረብሽዋቸዋል። በሁለት ልብ እንዳሉ ነበር የሰማትና አዎ ብለው ወደ ሳሎን ተመለሱት። ልዑል በተመስጦ ከሰይፈ ጋር ያወራ ስለነበር እናቱ ሳሎን ተመልሰው ሲቀመጡ አላጤናቸው። ስማ ሰይፈ፣ እኔ በሞተ ነገር ላይ እንድትመክረኝ አልፈልግም። የመዳኒትን ነገር ግን እስክመለስ ድረስ አንድ ነገር ፈጽመህ እንደምትጠብቀኝ አልጠራጠርም። ሁሉንም ላንተ ተወዋለሁ አለ ኃይለ ቃል በተሞላበት አነጋገር። ሰራተኛዋና የትናየት እራት ያመጡ ጠረጴዛ ላይ መደርደር ጀምረዋል። አቶ አባተ አልጋው ላይ በጀርባቸው ጋለል ብለው እንደገና ወደ አቋረጡት ሐሳብ ተመልሰዋል። ለመጀመሪያ ጊዜ እንዴት አድርገው ሰፋለች ለራሳቸው እንደተመኙት አሰላሰሉ። እንደተለመደው በየአመቱ ጥምቀት በየቀኑ ቅልጥ ብሎ ነው የሚያልፈው። ያን ቀን ሰፋለች አገሯ ሄዳ ጥምቀትን ለመዋልና ቤተሰቦቿ ጋር መዋል አደር ለማለት ፍቃድ ሰጥቷት ነበር። ሰፋለች የገጠሩን ኑሮ ትታ ከተማ ከገባች ጀምሮ ሰውነቷ እየተቀየረ ቢመጣም የውጭ ሰው ነው እንጂ ለውጧን የሚያጋንነው አቶ አባተ ልብ ብሎትም አያውቅ። ከጠዋት አንስቶ ሰፋለች ለሰሞኑ የሚሆነውን ቀለብ ለማዘጋጀት ቱር ቱር ስትል ነበር የቆየችው። ወደ 4 ሰዓት ላይ ተጣጣበችና አዲስ አበባ ቤተሰቦቹን ለመጠየቅ ሄደ ጊዜ ያመጣላትን ልብስና ጫማ ለበሰች። ጸጉሯንም ማሳመራ ሹሩባ ሰራች። ራሷን በመስታወት ስትመለከት አይኗን ማመን አቃታት። ወይ አምላኬ፣ ጭራሽ ከሞላሌም ማለፍ የአዲስ አበባ ልጅ መስዬ የለም እንዴ አለች በደስታ ፍንድቅድቅ ብላ። ከተማዋ እንደ ልማዷ በየአመቱ እንደምትተፋፈገው ዘንድሮም ከአቅሟ በላይ እንግዳ አጥለቅልቋታል። የእመ ጓሯ ኤልን ተሳልሞና ተስሎ ወደ አገሩ የተመለሰ ሁሉ ስለቴ ደረሰልኝ፣ ለታቦቱ ከነገርኩት አንዱም አልቀረብኝ እያለ የታቦቱን ሰሚነትና ኃይለኛነት እዛ ያላሉት ስለሚያወራ አንዱ ለአንዱ እየነገረ ሁል ጊዜም በየአመቱ ተሳላሚው እየጨመረ መጥቷል። ያለፈውን የህዝብ ችግር የተረዱ ነጋዴዎችም ለሚቀጥለው ያንን ችግር ለመቅረፍና እነሱም አጋጣሚውን ተጠቅመው ሞቅ ያለ ገቢ ለማግኘት አስፈላጊ ነው ያሉትን ሁሉ በአመቱ ለማዘጋጀት ይሯሯጣሉ። ቢሆንም በተለይ የመኝታ እጥረቱን ሊያስወግዱ አልቻሉ። ኗሪም ጸበልተኞችና ተሳላሚውን ህዝብ ተግቶ በሚችለው ያስተናግዳል። ብዙዎቹ አስተማሪዎች ከሌሊት ግማሹን የሚያሳልፉት ውጪ ነው። ያንን ቀንም አንድ ቦታ ደርሼ እመጣለሁ ብሎ ቁርስ ሳይበላ የወጣው አባተ ከሄደበት መጣ። ወይ ጋሽ አባተ መጣ አለች ሰፋለች ብርግግ እንደማለት ብላ። መልኳን በቁም ሳጥኑ መስታወት መለስ ቀለስ እያለች ስትመለከት ያያት መሰላት። አንተ በይኝ ብሎ የተቆጣት አንቱ ማለትን ከቶሽ ቆይታለች። አባተ ገና ሲያያት ሰውነቱ ድንግጥ አለ። እንደዚያን ቀን አምሮባት አይቷት አያውቅም። የገዛላትንም ልብስ የዚያኑ ቀን ለክታ ካሳየችው በኋላ ደግማ ለብሰው አይቷት አያውቅም። ሰፋለችም ከዚያ ቀን ወዲያ አለበሰችውም። ለጥምቀቷ ነበር የከተተችው። ከገዛለት 1-4 ወር ብቻ ቢሆንም ትንሽ ሰውነቷን ያዝ አድርጓታል። የጡት መያዣ የሌለውን አጎጠጎጤ ውጥር አድርጎ ይዞ ቅርጹን በደንብ ያሳይ ነበር። አንጀቷ ወደ ውስጥ ስምጥ ያለ ቢሆንም ዳሌዋ ደግሞ ግራና ቀኝ ደብረክ ብሎ ይታያል። ወዴት ልትሄጂ ነው? አላባተ በተርበተበት አስተያየት እየተመለከታት ነግሬህ ነበር እኮ 1-2 ቀን አድሬ እንድመጣ ፈቅደህልኛል። የሚያስቀራት መስሏት ድንግጥ ባለ ልመና ቀላጼና አስተያየት ተናገረች። እኮ የት ነው የምትሄጁ ማለቴ ነው አለ ወዲያው ትዝ ሲለው። እመጓውራኤሏ እቤተሰቦቼ ጋር ከሁለት ዓመት በፊት ያ ገደላ ገደልና የደረሰበት መከራ ከመቅስፈት ትዝ አለው። እሺ መቼ ነው የምትመለሹ? ከነጎዲያ ነው፣ ሁሉንም አዘጋጅቼልሃለሁ አለች ጥበብ ነጠላዋን ከወንበሩ ላይ አንስታ ከነብነብ እያለች። በል ደኗል ጋሽ አባተ አለችና ወጣ ሄደች። እንደመጣሽ ቲቸር ነበር የምትለው። እሱ ነው አባተ ብለሽ ጥሪኝ ብሎ ያስተዋት። አባተ ብሎ መጥራቱ ስለከበዳት ጋሼን ጨመረችበት። ብቅ ብሎ ከአይኑ እስክትጠፋ ድረስ ተመለከታት። ከጥምቀቱ ጎረምሶች አምልጠሽ ከተመለሽ ሁለታችንም እድለኞች ነን አለ በልቡ።
ደግሞ እንደሚያት እየተጠራጠረ ነበር። ባገሩ ደንብ መጥለፍ ብዙም ነውር የለውም። አንድ ጎረምሳ የወደዳት ልጅ ጠልፎ ከወሰደ በኋላ ቄስ ሽማግሌ ልኮ ጋብቻውን ያጸድቃል። ቁርሱን ለመብላት እጁን ታጠበና ትንሽ ሳህን ይዞ ወደ መሶቡ ሄደ። በመሶቡ ሙልት ካለው እንጀራ በትንሹ ቆረሳ አደረገና ድስት ወዳለበት ሄደ። ሰፋለች ሶስት አይነት ወጥ ሰርታለታለች። በጠለፈችው ጥልፍ ሸፋፍ ነዋለች። ቀስ ብሎ ገለጥ አደረገና በትንሹ ጨለፍ አድርጎ ተመለሰ። ሰፋለች እጅ ስራ መስራት ከልጆች ከተማረች ጀምሮ ቤቱ ሁሉ በዳንቴልና በጥልፍ ያሸበረቀ ነው። ለአባተም የጥልፍና የዳንቴል ሁለት አልጋ ልብስ ሰርታለታለች። እሱም ልፋቷን አላለፈውም። አዲስ አበባ በሄደ ቁጥር ከጫማ ጀምሮ ሽር ያደርጋታል። እህቱም ያጠራትንና የጠበባትን የአዲስ አበባን ጥሩ ጥሩ ልብስ በሻንጣ ነው የምትልክላት። አባተ ወጡን የበርበሬ ያህል ነካ ነካ እያደረገ በጥቂቱ ጎራረሰ። ሰፋለች ብትሆን ኖሮ ይህን ጊዜ ቢጨርስም ባይጨርስም በትልቅ ትሪት አቀርብና ሁለት ሶስት አይነት የያዘ የወጥ ሳህኗን ካጠገቡ በነጭ ዳንቴል ሸፈና አድርጋ ታስቀምጥለታለች። ሻዩንም በፔርሙስ ታደርግና ሁሉንም ነገር በትሪት ጠረጴዛ ላይ ትደረድርለታለች። ቀና ብሎ ቤቱን እንደ እንግዳ ተመለከተ። ወና ሆነበት። ጠረጴዛውን ባዶ እንደ ነገሩ ነካካና የበላበትን ለቅለቅ አድርጎ እመኝታው ሄዶ ጋደም አለ። ሰፋለች መታ ድቅን አለችበት። ራሱን በመንፈስ እመጓ ኡራኤል ላከና ከጥምቀቱ ተደባለቀ። ጨዋታው በደራበት ሰዓት በክቡ ዝላይ ላይ ወጣቶች ማዶ ለማዶ ሆኖ እስክስታውን ያቀልጡታል። ከዚያም ከዚያው እልልታውና ከበሮው ሲቀልጥ ወዲያው ሰፋለች ከጨዋታው መሃል ወጣ ወደ ቤተሰቦቿ ቤት ለመሄድ መንገድ ጀመረች። ሲጠባበቋት የነበሩት 5-6 ጎረምሶች ከኋላዋ አፈፍ አድርገው ተሸክመው እሪቷን ስታቀልጠው አንዱ በያዘው ዱላ አንድ ጊዜ ጀለጣት። አፏን ይዛ ጸጥ ረጫለች። በህልሙ ያየው እውነት መሰለው። ሰውነቱ ብርግግ ብሎ ከአልጋው ላይ ፍንጥር ብሎ ተነሳ። ሰዓቱን ሲያይ 6 ሰዓት ነው። ለባዶ ክፍል በልሆሳስ በቃ ዛሬ ሰፋለች የመጨረሻዋ ቀን ነው። ሁለተኛ ደግም ያለያትም። አይ ያቺ ጎበዝ ልጅ እንዲሁ ተሰናክላ ልትቀር ነው አለ። እዚህ ሀገር ከመጣበት ጊዜ ጀምሮ ብዙ ሴት ተማሪዎች እየተጠለፉ ነው ጋብቻቸውን የሚፈጽሙት። በተለይ ቤተሰብ ብዙም ትምህርቷን የማይፈልግ ከሆነ ጭቅጭቅ አይፈጥርም። ብዙም የሚያውቃቸው ተማሪዎች ካለ ፍላጎታቸው አግብተው እየወለዱ የገጠር ኑሮ ሲገፉ አንዳንድ ጊዜ ገበያ ያገኛቸዋል። ብዙዎቹ እየጠሩ ያናግሩታል። አንዳንዶቹም እያፈሩ እንዳላየ ሆኖ ያልፋሉ። ሰፋለችንም ልጅ አዝላ ጉስቁል ብላ ገበያው መሃል አያት። ወዲያው ከአንድ ሰዓት በፊት ያያት ሽር ያለችው ሰፋለች ከፊቱ ድቅን አለችበት። ሰውነቱ መረጋጋት አጣ። ለምን አልሄድም አለ። ወዲያው ያ የኬስማና የሞጓ አሳር የሚያስበላ ገደል ትዝ አለው። እንኳን ከረፈደ ተነስቶ በጠዋት ተነስቶ ጉዞ ቢጀምርም ከመሸ ነበር የሚደርሰው። የሰፋለችን ቤተሰቦች ቤት ደግሞ አያውቀውም። ያን አስፈሪ መንገድም አልፎ እዚያ ለመድረሱ እርግጠኛ አልነበረም። ሬዲዮኑን ከፍቶ ማዳመጥ ጀመረ። ሁሉም የአዲስ አበባ ወሬ ነው። ዘጋው። ቢቸግረው ለቤተሰቦቹ ስልክ ደውሎ ከእናቱ ጋር መጫወት ጀመረ። ስለ ሰፋለችም አጫወታቸው። እንግዲህ እንደ እድሏ ልጄ፣ በአገሩ የተለመደ ባህል ከሆነ ምን ማድረግ ይቻላል? እንዲያው የሁለታችሁም እድል ረድቶ በሰላም ብትመለስ ጥሩ ነበር። ለአንተስ እንደሷ የሚስማማህ አይኖርም። ጥሩ ተመችታህ ነበር አሉ። የልቡን ሐሳብ ትንሽ ለእናቱ ካካፈለ በኋላ ቀለል ያለው መሰለው። ልብሱን ለባብሶ በሩን ቆልፎ ወጣ። ግን አንድ ነገር እየከነከነውና ቅር እያለው ነበር። ምን እንደሆነ ሲያስብ ከሰፋለች መሄድ ሌላ ምንም ነገር የለም። ብቻ የሰፋለች ነገር ልቡን አባብቶታል። በሁለት ልብ እንደሆነ ወደ ትርምስምሱ ሰፈር ወጣ። ትላንት ማታ ጀምሮ በአዳዲስ ሰዎች የተጨናነቀችው ሞላሌ ከተማ መጠጥ ቤቶቿና መንገዶቿን በሰው ተሞልተዋል። አባተ ግን አንድ ሰው ያለህል አልተሰማውም። አይኑም አንድ ነገር አልተመለከተም። ብቻ አቧራማውን የመኪና መንገድ ጠርዝ ይዞ በቀስታ ይጓዛል።
የመኪናው መንገድ የሰው መንገድም ነው። በስድስት ሰዓት አንድ መኪና ቢመጣ ነው። እሱም የነጋዴ ጭነት መኪና ካልመጣ ያው የተለመደው የህዝብ አውቶቡስ ብቻ ነው በቀን አንድ ጊዜ የሚመጣው። ያን ሁለት ቀን ብቻ ለምእመናኑ ተብሎ ሁለት አውቶቡስ መምጣት ጀምሯል። አንዱ ወደ መሃል ሜዳ የሚሄድ፣ አንዱ እዚያው ሞላሌ የሚያድር። በተረፈ አቧራማውን የገረጋንቴ የመኪና መንገድ የሚጠቀምበት ሰው ከብትና ጋሪ ነው። አባተ ብዙ ከተጓዘ በኋላ ከሰፋለች ወንድም ቤት ደረሰ። ከጓደኞቹ በጋራ ተከራይቶ የሚኖርባት ትንሽ ቤት ግጥም ብላ ተዘግታለች። ቀስ ብሎ አንኳኳ። ማንም የለም። ሞኝነቴ ነው እንጂ በዛሬው ቀን ማን ይኖራል? አለና ወደ ኋላው ተመለሰ። አባተ ሆዱን ባርባር እንዳለው ከጓደኞቹ ጋር ሁልጊዜም ከሚሰበሰቡበት ቤት ሄዶ ቆየ። ባዶ ሆኖ እንደሚቀበለው ቢያውቅም ወደ ቤቱ ተመለሰ። ሰፋለች እሱ ጋር ከመጣች ጀምሮ በተለይ ያንን ዓመት የትም ሄዳ አታውቅም። ባለፈው ዓመት ብቻ በዓመት ውስጥ ወደ ሁለትና ሶስት ጊዜ ቤተሰቦቿን ለማየት ሄዳለች። ቤቱ እያስጠላው ቁልፉን ለመክፈት አጎንብሶ ሲታገል ደህና ዋልክ ጋሻ አባተ የሚል ድምፅ በቀስታ የሰማ መሰለው። ፊቱን መለስ አደረገ። እውነትም ሰፋለች በጀርባዋ ዕቃ አዝላ በእጇ ጀሪካን አንጠልጥላ ከኋላው ቆማለች። ጨለምለም ብሎ ነበርና መልኳን በደንብ አልተመለከተውም። ብቻ ከሰማይ እየወረደች መሰለው። እንዴ ሰፋለች መጣሽ እንዴ? አለ በደስታም በመገረምም አይነት አነጋገር። ተንደርድሮ ሊስማት ምንም አልቀረውም ነበር። አዎ መጣሁ አለች፣ የያዘችውን የጠላ ጀሪካን ቀስ አድርጋ እያስቀመጠች። በሩን ከፈተና ተከታትለው ገቡ። አባተም መሃል ሜዳ ቆመ። ሰፋለችም ሰተት ብላ ወደ ዕቃ ቤት ገብታ የያዘችውን አራገፈች። መብራት ለማብራት ማንም አላስታወሰም። ሰፋለች የዕቃ ቤቱን መጋረጃ ገለጥ አድርጋ እጇን እያፋተገች ቆመች። አባተም የሚለው ነገር ጠፍቶት እንደ ቆመ ነው። ፈጠን ብሎ ሄደና መብራቱን አበራው። እራት ትበላለህ? አለች ግራ ቢገባት። አይ በቃኝ እየተርበተበተ ነበር ይመለሰላት። መለስ ብላ ጓዳዋ ገባች። ሰውነቷ ቢደክምም ቡና ልታፈላለት ፈልጋ ነበር። ወዲያው ተመለሰችና በመጋረጃ ተለይታ ከዕቃዎች ጋር ያለች ታጣፊ አልጋ ላይ ከነ ልብሷ ጋር ደማለች። አስተማሪ አባተም በቀስታ መጋረጃውን ገልጦ ወደ ጓዳ ገብቶ ቆም አለ። የሰፋለችን መጋረጃ ግን አልገለጠም። ምንም እንኳን አባተ ከፊት ለፊቷ መቆሙ ቢታወቃትም ምንም አልደነበረችም። እንደፈቀደው ይሁን ብላ ሰውነቷ እየተርበደበደ ዝም ብላ ፊቷን ወደ ግድግዳው እንዳዞረች ተኝታለች። ቤቱ አንድ ሳሎን፣ አንድ መኝታና ሰፋ ያለ ዕቃ ቤት ብቻ ስላለው የሰፋለች አልጋ በመጋረጃ ነው የተለየው። የአባተ መኝታ ቤትም በር የለውም፣ እንዲሁ መጋረጃ ነው በሩ። ለሁለት ዓመት ያህል የሰፋለችና የአባተ አጥር የመሃሉ ሳሎንና መጋረጃ ነበር። ምንም እንኳን በደንብ ሳይበላ የጠጣው መጠጥ ትንሽ ሞቅ ቢለውም አእምሮውን አላሳተውም። ብዙ አስተማሪዎች ከተማሪዎቻቸውና እቤት ሲያገለግሏቸው ከነበሩ ልጆች እየወለዱ ያገቧቸውም አሉ። ትተዋቸው የተቀየሩትም ትዝ አሉት። እኔ ሰፋለችን ትቼ የትም አልሄድ፣ በሄድኩበት ይዣት እሄዳለሁ አለ በልቡ። ካለ ዛሬ የሰፋለችን መልክና ቁመና ልብ ብሎ አይቶ አያውቅም። ካለ ዛሬም ከጥሩ እህትነት ውጪ ሰውነቱ ተመኝቷት አያውቅም። ብዙዎቹ ጓደኞች ግን ተስማምተው እንደሚኖር ነው የሚያምኑት። ቢምልላቸውም ብዙም አያምኑትም ነበር። መጋረጃውን ገለጥ አድርጎ አያት። ቁና ቁና እየተነፈሰች ዝም አለች። ቤተሰብና ዘመድ ጉድ እያላት የሄደችበትን ታቦት አድራ ሳታነግስ ተመልሳ በዚያ ገደል የመጣችው ያላወቀችው ነገር እያባረራት ነበር። አባተን እንደ ወንድሟ እየተንከባከበች ስለያዘችው አልታወቃትም እንጂ ለካስ ከሱ መለየት የማትችል መሆኗን ዛሬ ነበር ያወቀችው። በሩ ላይ ሆኖ ከኋላ ሲመለከታት ሁሉ አይታው ነበር። እሱም እንደኔ ውስጥ ውስጡን ተይዟል ለካ አለሽ በልቧ። አገልግሏን በጀርባ የጠላ ጀሪካኗን በእጇን ጠልጥላ ገደሉን ለመውጣት ስትንፋቀቅ፣ ሰፋለች ርቦኛል፣ ራቴን ስጪ
አላት በሹክሹክታ። በቃኝ አላልክም? አለች እንደተጋደመች። ባለቤቷ እንጂ አሳዳሪዋ የሚያናግራት አልመሰላትም። አሁን ራበኛ፣ ቡናም ቀኑን ሙሉ አልጠጣሁም ብሎ ሰውነቱን እንደምንም እየጎተተ በቀስታ ወደ ሳሎን ሄደና ጠረጴዛውን ተደግፎ ቆመ። እጇን ስትታጠብ ይሰማዋል። ካመጣችው አገልግል በሳህን አድርጋ ወጣችና ጠረጴዛ ላይ አድርጋ እጁን ልታስታጥበው ማስታጠቢያ ይዛ መጣች። እኔ ራሴ እታጠባለሁ አለ ማስታጠቢያውን እየተቀበላት። ፈገግ ብላ ለቀቀችለት። ብዙ ጊዜ ማስታጠቢያው ከፊት ለፊቱ ካለ ራሱ ሄዶ ይታጠባል። ይዛ ከመጣች ግን እኔ እታጠባለሁ ብሎ መልሷት አያውቅም። ጠላውን በብርጭቆ ይዛ ስትመለስ ገና እጁን ሳይታጠብ እንደቆመ ነበር። ራበኛ አላልክም? ለምን አትበላም? አለች ጠላውን አስቀምጣ እንደተለመደው የዕቃ ቤቷ በር ላይ ቆም እያለች። ቤተሰቦች ቤት ደርሰሽ ነው የመጣሽው? አዎ አለች በሹክሹክታ። ለምን ቶሎ ተመለሽ? እከርማለሁ ብለሽ አልነበረም? መጣዋ ተመልሼ። ብዙ ነገር ተዘበራረቀባት። እሷ እያለች ዕቃ ቤት ገብቶ የማያውቀውን እስከ መኝቷ ድረስ ሄዷል። እሷም እንዳስተዳዳሪዋ አልደነገጠችም። እሱ ልብ ውስጥ ያለው በእሷም ልብ እንዳለ ግልጽ ብሎ ቢታየውም ተንደርድሮ ማቀፉ ትንሽ ራሱን ያቃለለ መሰለው። ለአንቺስ አታቀርቢም? አለ ጎንበስ ብሎ አንድ እጁን ብቻ ለቅለቅ እያለ። ድግስ ቤት ተሄዶ ሳይበላ ይመጣል? በስንት ሰዓት ተነሳሽ? የበላሹ እስካሁን በመንገድ አይጠፋም? መልስ አልሰጠችውም። ዝም ብላ ቡናዋን ለማፍላት ከሰል ምድጃዋን ይዛ ወደ ውጭ ሄደች። ተመልሳ መታ በልብሷ ላይ አሮጌ ልብስ ደርባ እንደገና ወጣች። ምግቧ አልበላለው፣ ድሮም ከጠጣ አይበላም። ቡናውን ግን ቢያገኝ ደስ ይለው ነበር፣ ግን የእሷ ድካም አሳዘነው። ሰፋለች፣ ተዩ ደክሞሻል፣ ነገ እንጠጣለን አለ ብቅ ብሎ። አባባሉ ፈገግ አስባላት። የተወቀጠ ቡና አለ፣ በቡታ ጋዝ አንድ ሲኒ ላፍላለህ? አለች ማንደጃውን ይዛ ወደ ቤት እየተመለሰች። እሷን በጨለማ መንደፋደፉ አስጠልቷት ነበር። እንዳልሽ ለእኔ አንቺ መኖር ብቻ ይበቃኛል አለ ለስለስ ብሎ። ወናውን ቤት ነፍስ ስለዘራችበት ደስ እያለው። ምን ነው ታዲያ ምግቡን ተውከው? አለች ያልተነካለትን ምግብ አየት እያደረገች። ሰፋለች፣ ለወጣ ነው፣ በሩን ቆላልፈሽ ተኝ፣ ቡናውንም ተዩ አለ ወደ ትክክለኛው አእምሮ እየተመለሰ። ገና ምንም በማታውቅ ንጹህ ልጅ ላይ ስህተት መፈጸም አልፈለገም። በዚሁ ማደርም አልቻለም። እንደለመደው የሳምንት ደንበኛው አዛለች ጋር ሄደና ከሌሊቱ ግማሹን አገባዶ ተመለሰ። ሰፋለች ማታ አባተ ቤቱን ለቆ እንደወጣ ቢደክማትም እንቅልፍ አልወስድ ስላላት ለነገው እርገት ጠዲቁን ለማዘጋጀት ዳቦ አብኩታ አድራለች። በጠዋት ተነስታ በትንሿ በቆርቆሮ በተከለለች ኩሽና ስታጫጭስ ነበር። ሁሉንም ማስተካከላ ካበቃሽ በኋላ በቂውን ኩበት አድርጋ ቆርቆሮውን በር መለስ አድርጋ ወደ ቤት ስትመለስ አባተ ተነስቶ ቁጭ ብሏል። ደህና አደርክ ጋሽ አባተ፣ ተኝተ ታረፍድ መስሎ ልወጣ ነበር አለች በዘርፋፋ የስራ ልብሷ ከፊት ለፊቱ ቆም እያለች። ወዴት ለመሄድ ፈልገሽ ነበር? አለ በጎርናና ድምፁ እንቅልፍ ባልጠገበ ያባበጠ አይኑ ቀና ብሎ እየተመለከታት። ትንሽ ጠዲቅ ጋግሬ ነበር፣ ደግሞ ለጠበሉ አረቄ እንዳላት አረጋግጬ ሄጄ ላመጣ ነበር። ሰፋለች፣ ለምንድን ነው ሁልጊዜ እየተውሽን ጥርግ የምትዩ? አለ እንደ መነጫነጭ ብሎ። እንዴ ጋሽ አባተ፣ መቼ ቀን ትቼ ሄጄ አውቃለሁ? በስንት ጊዜ እርሜን ብሄድ ጡቱ አግቶ እንዳስቸገራትን መጫት ስገሰግስ መጣው። አንተ ነህ ቤቱን እየተውክ የምትሄደው። በሄድክበት አልሄድ እንግዲህ አለሽ ኩርፍ ብላ። ከፈለግሽ እኔ ደስ ይለኛል፣ በሚሄድበት ቦታ ሁሉ አብረሽ የሚሄድ ትችያለሽ አለ ፈገግ ብሎ። ውይ እጓደኞች ቤት ወይስ የመጠጥ ቤት? ሁሉም ቦታ ይሻላል አለች ፈገግ ብላ። አዎ ከዛሬ ጀምሮ በሄድኩበት ሁሉ ይዤሽ ሄዳለሁ። አንቺ የሌለሽበት ቤት ምን እንደሚመስል ትላንትና አይቼዋለሁ። ገና ድምፅሽን ስሰማ ነው ወደ ቤቴ መመለሴ ደስ ያለኝ አለና
ተነስቶ ወደ እሷ ሄደ። ሰፋለሽ ማታ ነበር ይሄን ሁሉ የጠበቀችው። አሁን በጭስ ተሸታታና በቆሻሻ ልብስ ተሸፋፍና እንዲነካት ባትፈልግም አባተ እየተጠጋት መጣ። ድርቅ ብላ ቀረች። አባተ በሁለት እጁ ቅፍቅፍ አደረገና ወደ ደረቱ አስጠጋት። ወይ ጋሺ አረባክ ቆሻሻ ነኝ አለች ደረቱ ላይ ሆና በታፈነ ድምጽ። ውስጥሽ ንጹህ ነው እኔን ቆሻሻ አለ በሹክሹክታ ጭስጭስ የሚሸተውን ሻሽዋን በቀስታ እየሳመ መላ ሰውነቷን በእጁ ሲያሻሻት ሰፋለሽ ተንቀጠቀጠች። የልቧ ምትም እየጨመረ መጣ። ግንባሯን፣ አንገቷን፣ ጉንጯን እየሳመ ወደ ከንፈሯ እስኪመጣ ድረስ በቴሌቪዥን የምታየው የውጭ ፊልም በአይነ ህሊኗ እያየሽ ነበር። አይ እነዚህ ቀፋፊዎች እያለች የምትጸየፋቸውን ዛሬም እሷም አልቀረላትም። አቅልሎ ሊውጣት እስኪመስላት ድረስ አጣደፋት። መቆም አቃታት። ጥቅልል አድርጎ ወሰዳትና ከአልጋው ላይ ዘረራት። አንድ ቀን እንኳን በልቡ ተመኝቷት የማያውቀው አባተ በድንገት በተፈጠረው የፍቅር ፍንዳታ ሁለቱም ተደሰቱ። የወደፊት እድላቸውን ስላላወቀው አሁንም አባተ ክልል አላለፈም። ወይኔ ከናመዴ ከነጭሴ ተንከባለልኩበት አለች በነጩ አልጋ ልብስ ላይ ራሷን ተንጋላ ስላገኘችው። ጠላፊዋ ማጣቢያዋ አንቺው ነሽ፣ ከነጭቃሽስ ብትወጪ ማን ይከለክልሻል አለ አባተም በድካም ልቡ ድው ድው እያለበት። ሰፋለች ሰውነቷ እየተርገደገደባት ተነሳችና ወደ ኩሽና ሄዳ እሳቱ የጠፋውን ምጣድ አየች። ተመልሳ ሄዳ ሰፌድ ይዛ መጣችና ብረት ምጣዱን አንስታ ተመለከተችው። እንደ ተለመደው ኮባው አረራረር ብሏል። ደርሷል ማለት ነው። ያረረውን ኮባ አንስታ ዳቦውን ተሸክማ ወደ ቤት ስትገባ አባተ የሰፋለችን አልጋ እያጠጠፈ ነበር። አረ በፈጠረቶ ሆይ ወንድሜስ ቢመጣ ምን ይላል አለች እየሳቀች። ምን ይላል? እስከዛሬ ሳይጠረጥር ይቀራል ብለሽ ነው? ሀሜቱ እንደሆነ ከኛ ሐሳብ ቀድሞ ሄዷል። እሱማ እንኳን ልጃገረድ መነኩሴ ሲታማል ይባል የለም። እኔንም ሁልጊዜ እንደሚጓጉላት ላም ሆድ ሆዴን ተመልካቹ ብዙ ነው። ይህን ሁሉ ዓመት በጨዋነት የቆየን አይመስላቸው። ዳቦውን በቦታው አስቀምጣ አዲሱን ጥልፍ አውጥታ አልጋውን እያለባበሰች ነበር የምትናገረው። የመጓራኤል አገናኝቶናል። ዛሬ ደግሞ በለተ ቀኑ ሁሉንም ገልጾልናል። እንግዲህ አስፈላጊውን ዝግጅት አድርገን አብረን መኖር እንችላለን አላባተ ዳቦውን እየቆረሰ። ያመጣችሁን ያበሻ አረቄ ከነ ጠርሙሱ ከጠላው መሃል አኑራ ከቡናው ሲኒ መሃል ቁጭ አለች። ትናንት የለበሰችውን ቀሚስ ነበር የለበሰችው። ታዲያ እንዲህ እያሽሞነሞን ካሳድገህ ለሌላ ልትደራይ ነበር ሐሳብህ አለች እየሳቀች። አስቤው ባላውቅም ትንሽ ልጅ መሆንሽን ልቤ ይነግረኝ ነበር፣ ግን ምንም አይነት እቅድ አልነበረኝም። ከዚህ በላይ ቀንድ አላወጣ አለች ሰፋለች እየሳቀች። ትንሽ መቆየት ያስፈልገናል አለ ከአጠገቧ ቁጭ እያለ። እስከ ዛሬ በቤቱ እየኖረች አልመስላለው። እንደ አዲስ ሰው ናፍቆቷ ሊጠግበው አልቻለም። አባተ ብር አምባር ለመስበር ባይቸኩልም ነገሩ ከተጀመረ ወደ ኋላ መመለስ የለምና ከወር በኋላ ሁለቱም ባላሰቡት ሁኔታ ከትምህርት ቤት ስትመጣ በድምገት ሁሉም ነገር ተፈጸመ። እሷው በምታሰማምረው አልጋ ላይ ለምትወደውና ለምትንከባከበው ፍቅረኛዋ የመጨረሻ ስጦታዋን አበረከተች። ያቺ አስደንጋጭ ቀን እስክትመጣ ድረስ ሰፋለሽ ትምህርቷን ሳትጨርስ ልጅ እንዳይመጣ እየተጠነቀቁ ለዘጠኝ ወራት እንደ ባልና ሚስት መኖር ጀምረው ነበር ለማንም ሳይናገሩ። ያን ዕለት ግን የሁለቱን ሚስጥር የሚያውቀው ወንድሟ እያለከለከ መጣና ጋሻ አባቴ የታል አለ። የሆነውን ነገራትና ራሷን ይዛ ጩኸቷን አቀለጠችው። ወይዘሮ የትም ወርቅ የመኝታ ቤቱን በር በቀስታ ከፍተው አንገታቸውን ብቅ አድርገው ወደ አልጋው ተመለከቱ። አቶ አባተ አይናቸውን ጣራ ላይ ሰክተው አልጋውን በሙሉ ሰውነታቸው ሞልተው ዝርር ብለው ነበር። በላብ ተጠምቀዋል።
የስኳር በሽታ እንዳለባቸው የሚያውቁት ወይዘሮ የተሞርክ በድንጋጤ ክው ብለው እየገሰገሱ ወደ ባላቸው ሄዱ። አባተ አሉ በጩኸት። ምን ሆንሽ ሰፋለች? አሉ በድንጋጤ። ወይዘሮ የተሞርክ ሲጮሁ ወጣቱ አባተም የሰፋለች ጩኸት ከመኝታው ቀስቅሶት ወደ ሳሎን እየመጣ ነበር። እንዴ የምን ቅዠት ነው? አሉ ወይዘሮ የተሞርክ የባላቸውን እጅ ያዝ ያደረጉ። አቶ አባተ ከታሉና ሳቁ። እንዴት ሊያደርግህ ነው? አሉ ቀጠሉና ድንጋጤያቸው መለስ ሲልላቸው። አቶ አባተ የባለቤታቸውን ትከሻ ያሻሹ በረጅሙ ተነፈሱ። እኔ ምን ያህል አስደንጋጭና አስጨናቂ ነገር ሰምተህ ነው? አረ ባክሽ ባትሰሚው ነው የሚሻለው። እኔም ገና ግራ ገብቶኛል። ወይ መከራችን። በእኛ ቤት ውስጥ ይሆን ችግሩ? ኋላ የጎረቤትማ እንዲህ መቼ ያናውዘኛል ብለሽ ነው? የሞተው ወንድምሽ ገዳዩን ባልሽ ነው። ከቤትሽ አልወጣ ሀዘንሽ ጥልቅ ነው እንዲሉ። እንዴ ምን ጉድ መጣ? አቶ ሉል በአናት ተነስቶ ልጅቷን አላገባም አለ። የቷን ልጅ? ስንት እጮኛለሁ የኔ ወርቅ? አሉ ወደ እሳቸው አቀፍ እያደረጓቸው። ወዲያው የመኝታ ቤቱ በር ተንኳኳ። እቴቴ እራት ቀርቧል እኮ አለች የትናየት አንገቷን ብቅ አድርጋ። ሁለቱም ፍጥጥ ብለው በትካዜ ተመለከቷት። መልሳ በሩን ዘጋ አድርጋ ሄደች። እሷም ያው የልዑል ነገር እያተራመሳቸው እንደሆነ ነው የገባት። ምን ችግር ተፈጠረ? አሉ ከንፈራቸውን በምራቃቸው ካራሱ በኋላ። እኔ ምን አውቃለሁ ብለሽ ነው? አሉ የጠረጠሩትን ነገር ለበኋላ ቆይተው ከአልጋው ላይ እየወረዱ። አይ እንዲያው ምክንያቴ ምንድን ነው አለ። ነግሮሃል? እናንተ ናችሁ የመረጣችሁልኝ፣ እኔ አልመረጥኳትም አለ። ነጠላ ጫማቸውን አድርገው እጃቸውን ለመታጠብ እየሄዱ ነው የተናገሩት። ወይዘሮ የተሞርቅ ፍዝዝ ብለው ቀሩ። የትም ነይ ታጠቢና እራትሽን ቢይ አሉ ባልየው እንደ መለማመጥ በሚመስል አይናቸው እየተመለከቷቸው። ብድግ አሉና ቀስ ብለው ወደ መታጠቢያ ቤት ሄዱ። ራቱ እንደ ነገሩ ከተጎራረሰ በኋላ ሁሉም በዝምታ እየተነሱ ወደ መኝታ ቤታቸው በጊዜ ሄዱ። አቶ አባተ የጠረጠሩትን ነገር ለወይዘሮ የተሞርቅ ነገሯቸው እያለሳለሱ ነበር። እህቱን አሉ በድንጋጤ። እንግዲህ የኔና ያንቺንም ጋብቻ አንስቶ ነበር። የማፈቅረውን ነው እንጂ የማገባው ለጥቅም ብዬ እናንተ ምርጫ አልቀበልም ብሏል። አሁን ሜጃው ስለቀረበ ዝም ማለት ነው ያለብን። እሱም የሚፈልጋትን ያፈቀራትን ያግባ አሉና ያላቸውን ሁሉ አጫወቷቸው። አንተ እንዴት ከየትና የት ጋር ጠረጠርካቸው? አሉ ፍዝዝ እንዳሉ። አቶ አባተ ያጋጠማቸውን ሁሉ አጫወቷቸው። እሳቸውም በተለይ በዚህ ሳምንት እሱም ከቤት አይወጣም፣ እሷም እንዲሁ በጊዜ ነው ከትምህርት ቤት የምትመጣው። ከትምህርት ቤት መልስ የምትሄድበት የኮምፒውተር ትምህርት ሰሞኑን እርግፍ አድርጋ ትታ ከልዑል ጋር ሆኗል ውሏ። አቤት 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 አሉ ዘመድ እንደተረዱ ያህል ፊታቸውን በሁለት እጃቸው ይዘው ቀጠሉ። እንዲያው እሷስ ምን ትል? እንዲያ ስታቆላምጣት እስቲ እንዲህ ጉር ትስራን በማለት በጭንቀት ወደ ባለቤታቸው እየተመለከቱ፣ አንድ ጊዜ እኮ ከየትና የት ጋር የስጋ ዝምድና አለን እንዴ ብሎኝ ነበር። እኔ ግን ምን ዘር መቁጠር ያስፈልጋል ልጄ? የእናቴ የክርስትና ልጅ ናት። የክርስትና ልጅ እኮ ከልጅ አንድ ነው ብዬ ነገሬም ሳልሎ አለፍኩት። ለካስ እነሱ ውስጥ ውስጡን ተቃልጠው ኖሯል አሉ አቶ አባተም በእርግጠኝነት። ትራሱን ተከልከል አደረጉና ጋደም አሉ። አይናቸውን ጨፈን አድርገው የትላንቷን ሰፋለችን የዛሬዋን የተሞርቅን እንዴት ከሞላሌ ይዘው በሌሊት እንደወጡ ማሰላሰል ጀመሩ። የሰፋለች ወንድም እቤት መጥቶ ያረዳቸው መርዶ ለሁሉም ከባድ ነበር። እንደ አገሩ ባህል ደንብ ሴት ልጅ ሳታገባ 15 ዓመት 16 ዓመት ካለፈች ቤተሰብ በጣም ይደነግጣል። አንዳንድ ቤተሰብ አንድ ጊዜ ልጁን ትምህርት ቤት ከላከ በትምህርቷ ገፍታ እንደፈለገች እንድትሆን ነው የሚፈልገው። ብዙዎቹ ግን ቢልኳቸውም ትዳር ጠያቂ እስኪመጣ ድረስ ነው። ትምህርታቸውን እያቋረጡ ለትዳር ይሰጧቸዋል።
ልጆቹም ማማራጭ ስለሌላቸው ቤተሰቤ መረጠላቸው ነው የሚያገቡት። የሰፋለችም ለትዳር መጠየቅ ለቤተሰቡ በጣም ደስታ ነበር። ወንድማ እናቱ ሊጠይቅ ሄዶ ነው ለሚቀጥለው ጥር ትንሽ ጠበል ጠዲቅ አድርገው እህቱን እንደሚድሩ እንደ ዘበት የነገሩት። ተሾመ የህቱንና ያስተማሪያ ባተን ተሰስር ስለሚያውቅ ከሱ ተለይታና ትምህርቷን አቋርጣ ወደ ገጠር መግባቱ እንደሞት ቢሰማው አፉን ዘግቶ ዝም ብሎ መጣ። ሰፋለች አላገባም ብትልም የታጨለት ሰው ጓደኞቹን ሰብስቦ በግድ ካለችበት ቤት እየደበደበ ቢወስ ብዙም አይወቀስም። መጨረሻው ተጠለፈች ነው የሚባለው። ይህ ታይቷት ነበር ወንድሟ ጉዳዩን ሲነግራት ኡኡታውን ያቀለጠችው። ይህን የሀገሬውን ባህል አሳምሮ የሚያውቁ ሶስቱም ዛሬ ነገ ሳይሉ መጥፋት እንዳለባቸው ተማከሩ። በሞላሌ አውቶብስ ተሳፍራ መሄድ አትችልም፣ ሰው ካያት ሊጠቁም ስለሚችል። የግድ ለሊቱን ተጉዘው መገናኛ ድረስ በመሄድ ከመሃል ሜዳ ወደ አዲስ አበባ የሚሄደውን አውቶብስ መያዝ ነበረባቸው። እንዳሰቡት ተሳካላቸውና ሶስቱም ያስተማሪያ ባለቤቶች ቤት ልደታ ከተፋሉ። ከዚያም ሰፋለች ስሟን ቀይራ የትም ወርቅ ብለው ያባተ እናት ባወጡላት ስም መጠራት ጀመረች። አባተም በሰው ሰው ወደ አዲስ አበባ ተቀይሮ መጣ። በዚያው ሰሞን ነበር ወደ ሰፋለች ቤተሰቦች ሽማግሌ ልኮ ለትዳር ይሁንታቸውን ያገኘው። ወንድሟም ተሾመ እንደ አቅሙ ስራ ፈልገውለት ግማሽ ቀን እየተማረ ግማሽ ቀን እየሰራ በጥሩ ውጤት ዩኒቨርሲቲውን ከጨረሰ በኋላ ጥሩ ስራ ይዞ ዛሬ የአራት ልጆች አያት ነው። ሰፋለችም ልዑልንና ማህሌትን ለቤተሰቡ አበረከተች። ከዚያም ከስድስት ኪሎ ዩኒቨርሲቲ ተመርቃ ስራ ያዘች። ማህሌት የልዑል ታናሽ ብትሆንም የሁለት ልጆች እናት ነች። አባተ እንቅልፍ ሸለብ እስኪያደርጋቸው ድረስ ያሳለፉትን የደስታ ኑሮ እንደ ፊልም እያዩ ነበር። ልዑል የቤተሰቡ ጥልቅ ሀዘን ውስጡን ቢያሳዝነውም የመድኃኒት ነገር ደግሞ እንደ እግር እሳት ያንገበግበው ጀመር። በቀረችው አንድ ቀን ለመጨረሻ ጊዜ ቤቷ ሄዶ እድሉን እንደሚሞክር ለራሱ ቃል ቢገባም እንቅልፍ ግን ከየት አባቱ ይምጣለት። ሲገላበጥ ከቆየ በኋላ ተነሳና የየትና የት መኝታ ክፍል ሄደ። ተኛሽ እንዴ? አለ የመኝታ ቤት በሯን ኳኳ አድርጎ በሩን ከፍቶ ወደ ውስጥ ብቅ እያለ። እንቅልፍ ባይወስደኝም ጋደም ብያለሁ በማለት መለሰችለትና ተስተካክላ ቁጭ አለች። ገባና አልጋ አጠገብ ካለው ወንበር ላይ ተቀመጠ። ሁላችንም እንቅልፍ አጣን አይደል? አለች አይኗን እያሻሸች። የእነቴቴ ነገር አስጨነቀኝ አለ ካዛጋ በኋላ በቀሎ አይኖቹ ብዝዝ ብሎ እየተመለከታት። ምን ለጊዜው ነው ይለምዱታል። አንተም ተረጋጋና የመንገድህን ነገር አስብ። መቼም አንቺና ሰይፈ ቃል ገብታችሁልኛል፣ ከገባችሁበት ገብታችሁ በስልክ እንደምታገናኙ አለ አይኑን እያድፈጠፈጠ። ቤቷን ሰይፈ ካወቀው የት ትሄዳለች ብለህ ነው? እሷም እግዜር ያደላትን መቀበል አለባት እንጂ። ጠማማ ጸባይ ነው ያላት፣ እንዴት ተደፈርኩ የሚል ምንም አይነት ይሁን። መቼም እንዳንተ አይነት አግኝታ እንዳኮረፈች የምትቀር አይመስለኝም። ለመዱህ እንዲህ አይነት ነገር ጉዳይ አይመስለኝም። ስንት ጊዜ ትቆያለህ? እኔ እንጃ እንግዲህ ሁለት ወይ ሶስት ወር ቢፈጅብኝ ነው። ለመተኛት እየተስተካከለች፣ እስከዚያማ መድኃኒትም ደብዳቤ ትልክላለች። አሁን እንደምንም ብለህ ራስን አጽናናና ለመተኛት ሞክር። በይተኝ እኔም እስቲ እንደገና ልታገል ብሎ ወደ መኝታ ቤቱ ተመለሰ። ወይዘሮ የትም ወርቅም የሚጠጣ ውሃ መኝታ ቤታቸው ለመውሰድ ወደ ዕቃ ቤት ሲሄዱ ልዑል ከየትና የት መኝታ ቤት ወጥቶ ሲሄድ በአይናቸው በብረቱ አዩት። ሰውነታቸው እንደ ሸክላ ዕቃ ፍርስርስ ሲል ተሰማቸው። ከማቀዝቀዣ ያወጡትን የጠርሙስ ውሃ ይዘው ብርድ ብርድ እያላቸው ወደ መኝታ ቤታቸው ተመለሱ። ያዩትን ግን ለባላቸው ለመናገር አልደፈሩም። ድንገት ግልፍ ብሏቸው በሁለቱም ላይ የስድብ ውርጅብኝ ሊያስከትሉ ይችሉ ይሆናል ብለው ስለፈሩ አፋቸውን ደምደም እያላቸው ከመኝታቸው ገብተው ተጋደሙ። ወይዘሮ የትም ወርቅ ሌሊቱን ሙሉ ሐሳብ ሰሻቸው አደረ። ከውድ ጓደኛቸው ከመቆራረጣቸው ሌላ ተሰምቶ የማይታወቅ የክርስትና እህቱን አገባ ሲባል ወዳይ ዘመድ እርም እንደሚላቸውና የወለዱት እንደማይባረክላቸው ነበር የተረዱት። በሐሳብና በጭንቀት ናላቸው ሲዞር አድሮ በጠዋት ተነስተው ወደ ወንድማቸው ቤት ለመሄድ ተዘጋጁ።
የወንድማቸው ልጅ የልጇ ልደት የምታከብረው አባቷ ቤት ስለሆነ ሁሉንም ጠርተው ነበር። እሳቸውም ግርግር ሳይበዛ ጉዳቸውን ሁሉ ለወንድማቸው ለማማከር ጭምር ነበር በጠዋት ለመሄድ ወሰኑት። የትናይትም የእናቷን መነሳት ስትሰማ ቶሎ ፈትለክ ብላ ተነስተ ነበር። ቶሎ ቶሎ ብላ ቡና አፍልታ ልትሸኛቸው ሰራተኛዋ ወተት ለማምጣት ቀደም ብላ ወጣ ነበር። ሁሉ ጊዜም ጧት ከተነሱ የትናይት ነጭ ቁርስ የምታዘጋጀው እቴቴ ቡና ላፈላ ስለሆነ ትንሽ ቁርስ ቢ አለች የትናይት ጠረጴዛውን ያዘጋጀች። ባኮረፋ አይናቸው ገልመጥ አድርገው ዝም አሉ። ምንድነው ታዲያ እንዲሁላችሁም ዘመድ እንደሞተበት የሚያስቆዝማችሁ? የተማረ ነው ለሱም የሆነው መወሰን ይችላል። ሲሆን ለሁላችንም ያሰብናት እህታችን በሆነችልን ካልሆነ ደግሞ ተውታት አድርጉትም እንዴ? አረ ደግ አይደለም እቴ ቤቱ እኮ የመከራ ቤት መሰለ አለች። ቡናውን በፔርሙዝ ይዛ ስትመጣ እስካሁንም ከተቀመጡበት ያለ መነሳታቸውን ስታይ ምንድነው የምታወሪው? አሉ ደንገጥ ብለው። እኔማ ምን እላለሁ ነገሩን አታክሩት ተውታ አድርጉት ነው አምላችሁ። እኔም እኮ ሁሉንም ነገር ከነገረኝ ጊዜ ጀምሮ ሰውነቴ እንደተሸማቀቀ ነው። በተቻለኝ ባታደርጉ ይሻላል ብዬ መከረው ነበር። እንቢ ስመኝ የነበረውን አይነት ፍቅር አግኝቻለሁ አለ። እንግዲህ ታዲያ መተው ነው እንጂ ምን ይደረጋል? ለመሆኑ ምን አይነት ልጅ እንደሆነች አሳይቶሻል እንዴ? አሉ ከደስታቸው ብዛት ልባቸው ፍንድት ልትል ምንም አልቀራቸውም ነበር። ባያሳየኝም ምን አይነት ልጅ እንደሆነች አጫውቶኛል። አባተ አሉ ወደ መኝታ ቤት ገስግሰው በመግባት ድምጻቸውን ከፍ አድርገው። አቶ አባተ ቶሎ ቀና ብለው ባለቤታቸውን ትክ ብለው ተመለከቱ። በእንዲህ አይነት ድምጽ ከፍ አድርገው የሚጠሯቸው ሲደሰቱ ወይ አስደንጋጭ ወሬ ሲሰሙ አለበለዚያ ማስገራሚ ነገር ሲሰሙ ነው። አረ ደስ ብሎኛል ደስ ይበልህ አሉና እቅፍቅፍ አድርገው እንደ ህፃን ልጅ ጭምቅ እያደረጉ ሳሟቸው። ከእንግዲህ ምንም ትሁን እኛን አይመለከተንም፣ እንኳን ጉዱ ከቤታችን ወጣለን ብለው ፍንክንክ እያሉና ከአልጋው ላይ ተቀመጡ። አቶ አባተ አሁንም ትክ ብለው ከመመልከት በስተቀር ምንም አልተናገሩ። ከየትና የት የሰሙትን ሁሉ ለባላቸው አጫወቷቸውና ተመልሰው ጋደም አሉ። እንዴ መሄዱን ተውሹ እንዴ አሉ በልባቸው ባለመሄዳቸው እየተደሰቱ። አረ እኔ በጧት ምን አደርጋለሁ የልጅ ልደት ነው። እንዲያው እንቅልፍ አልወስድ ብሎኝ ባድር ቢቀለይ ለሱ ላዋየው ብዬ ነበር እንጂ አሉ።